ሃይ ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ደቃቅ ስጋ በድንች ኦቨን ውስጥ እንዴት አድርገን እንደምንሰራ ላሳያችሁ ነው። በጣም ቀላል ነው፣ ትወዱታላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ተመልካቾቼ እንግዲህ ስራዬን ስጀምር እዚህ ጋር አንድ ሽንኩርት አለኝ፣ ነጭ ሽንኩርት፣ ድንች፣ አንድ ቲማቲም፣ 400 ግራም የሚሆን ደቃቅ ስጋ እና ሳለሪ አለኝ። እነዚህን አጥቤ ድንቹ ልጬ ከታትፌ ተመልሼ እመጣለሁ። ተመልካቾቼ እንግዲህ በዚህ መልኩ ድንቼን ከትፌ ተመልሼ እመጥቻለሁ። እዚህ ጋር አንድ ሽንኩርት አለኝ። ሽንኩርቴን አጥቄ ከትፋለሁ። መጥበሻ ጥጃለሁ። በጎን በመጥበሻ ነው የምሰራው ሶሱን መጀመሪያ። በጣም ጣፋጭ የሆነና ቀላል የሆነ አሰራር ነው። አንዳንዴ እንደዚህ በዚህ መልኩ ሽንኩርቴን እንግዲህ ከትፌያለሁ። አሁን እዚህ ጋር ዘይት አድርጋለሁ። ቀድሜ ያው በግምት ሁሌም ስለምሰራ እኔ በግምት ነው የማደርገው፣ አንድ የሶስት የሾርባ ማንኪያ ድንቼን በዚህ መልኩ ነው የተፋፈርኩት። እንደዚህ አድርጌ ቁመቱ አሁን በዚህ ላይ ነጭ ሽንኩርትና ሴለሪውን ጨምራለሁ። አሁን ደግሞ በዚህ ላይ ደቃቅ ስጋ ጨምርበታል። ይኸው በዚህ መልኩ ስጋው እንደዚህ ትንሽ ከበሰለ በኋላ በላዩ ላይ እዚህ ጋር ከትፍ ያዘጋጀው ቲማቲም አለ። ቲማቲሙ ጨምራለሁ። እዚህ ጋር ደግሞ አንድ የሾርባ ማንኪያ የቲማቲም ፔስት አለ፣ እሱን ጨምራለሁ። በዚህ ላይ አንድ የሻይ ማንኪያ በርበሬ፣ አንድ የሻይ ማንኪያ ኮረሪማ፣ አንድ የሻይ ማንኪያ ቁንዶ በርበሬ እና የመጥበሻ ቅጠል የተፈጨ ማለት ነው፣ ሮዝመሪ ፓውደር አድርጌያለሁ። አንድ የሻይ ማንኪያ ደግሞ እንደዚህ ከሆነልኝ በኋላ ከተንተከተከ እዚህ ጋር ያዘጋጀሁትን የቲማቲም ፑሪ እሱን ጨምረዋለሁ፣ አንድ ኩባያ የሚሆን። ከዛም እዚህ ጋር ጨው አለኝ። ያው ድንች ስለሆነ ብዙ ጨው ስለሚወስድ አንድ ከግማሽ የሻይ ማንኪያ አድርጌያለሁ። ትንሽ ለቅቄ ውሃ ጨምርበታለሁ። ለጣዕሙ አንድ እዚህ ጋር የቤሊፍ አለኝ፣ እሱን ጨምራለሁ። በዚህ መልኩ ይተከተካል። ይኸው እንግዲህ በዚህ መልኩ ቆንጆ ሆኖ ተንተክቷል። ከስር እሳቴን አጠፋለሁ። ከዛም በኋላ ያው ድንቹ
ፍሬዎቹን አዘጋጃለሁ ማለት ነው። ትንሽ ይቀዝቅዝና ከዛም ይሄንን አወጣዋለሁ ጣዕም እንዲኖረው ቅጠሉን ማለት ነው። ጥሩ ጣዕም ይሰጣል ለቃ ነው። እዛው ተዋለው ከሰሳት ነው። ይሄው እንግዲህ በዚህ መልኩ አዘጋጅቻለሁ። እዚህ ጋር ባዶ ሳህን አለ ድንቼን ውስጥ ከትቼ ደረድራለሁ። በዚህ መልኩ እንደዚህ ከዛም እዚህ ጋር ያዘጋጀሁት እንግዲህ ሶሱን ሁሉም ድንቹ ላይ ያደርጋለሁ። እንደዚህ አንዳንድ ቦታ ላይ ክፍተት ካያችሁ አነስ ያለ ድንች ካለ በመሀል ማድረግ ይቻላል። እዚች ጋር እኔ መጨመር እችላለሁ። ጥብቅ እንዲል በዚህ በጭልፎ እንደዚህ እያስተካከልኩ አሁንም እንደዛው ድንቹን በላዩ ላይ አድርጋለሁ። መጀመሪያ ግን እዚህ ጋር ያዘጋጀሁት ቺዝ አለኝ፣ ፓርሚዛን ቺዝ በላዩ ላይ ለሰንስበታል። አሁንም ድንቹን ከላይ ልክ እንደ ላዛኛ ማለት ነው። አሁንም ፓርሜዛን ቺዝ የሚቀጥለውንም እንደዛ። ይህን ያላደርጋለሁ። አሁን እንግዲህ ያው ሶሱ በስሏል፣ ድንቹ አልበሰለም። በላዩ ላይ በከሜል ሶስ አፈስበታለሁ። ግን በመጀመሪያ ትንሽ ቃ እንዲልልኝ ድንቹ ማለት ነው ኦቨን ይለኩሻለሁ። ኦቨን ውስጥ ከትቼ ተመልሼ አወጣውና አሳያቸዋለሁ ምን እንደማደርግ። ተመልካቾቼ ይኸው እንግዲህ ድንቹን በዚህ መልኩ ከስጋው ጋር አብስዬ ትንሽ አውጥቼዋለሁኝ። አሁን ደግሞ እዚህ ጋር የበካሜል ሶስ አለኝ። ይህንን አሰራሩን ከዚህ በፊት ስለሰራሁትኝ ከስር ሊንክ ተውላቸዋለሁ ከፈለጋችሁ፣ እንዴት እንደሆነ በአትክልት እንዴት አድርጌ እንደሰራሁት አለ። ለዛ ነው ያላቀረብኩትኝ። አሁን ይህንን ያደረግኩበት ምክንያት ድንቹ መብሰል ስላለበት ለብቻው ድንቹን አብስዬ ከዛም በኋላ ክሬሙን ላፈስ ስላሰብኩ ነው። ድንቹ ሳይበስል ግን ክሬሙን ካፈሰስኩ በኋላ ድንቹ ትንሽ ሊቀረው ስለሚችል ቶሎ ስለሚበስል ከላይ በዛ በማለት ቀድሜ ድንቹን አብስየዋለሁ። አሁን ሶሱን በላዩ ላይ አፈሳለሁ። ባርክ ያለብሰዋለሁ ማለት ነው።
ሁሉም ላይ ሊዳረስ ድንቹን እንደማይታይ አድርጌ ሸፍነዋለሁ። አሁን እንግዲህ በዚህ ላይ እንደገና ትንሽ ፓርሚዛን ቺዝ አረግበታለሁ። በጣም ቆንጆ ከለር ይሰጣል። ድንቹን ከስጋው ጋር ሳበስለው ለግማሽ ሰዓት ነው ያበሰልኩት። አሁን ደግሞ ይሄንን መልሼ ኦቨን ውስጥ ከትና ሲበስል ደግሞ ተመልሼ እመጣለሁ። ተመልካቾቼ ይኸው እንግዲህ በዚህ መልኩ በስሎ አውጥቼዋለሁ። በጣም ነው የሚያምረው። ይብረድና ደግሞ ቆርሼ ምን እንደሚመስል አሳያቸዋለሁ። ተመልካቾቼ ይኸው እንግዲህ በርዷል። አሁን ቆርሼ ደግሞ ምን እንደሚመስል አሳውቃቸዋለሁ። በጣም ቆንጆ ሆኗል። እናንተ ለማሳየት ያህል እንደዚህ ሆኗል ማለት ነው። በጣም ቆንጆ ሆኖልኛል። እንደዚህ አድርገን ያው ቀየር አድርገን በዚህ መልኩ ሰርተን እንመገባለን። ይሄንን ይመስላል። በጣም ቆንጆ ሆኗል። ቀምሼ ደግሞ ጣዕሙን አሳውቃቸዋለሁ። ተቀብያለሁ እንግዲህ። እስቲ ደግሞ ቆርሼ ደስ ይላል። ሽታው ራሱ አታምሩም። ታያችሁ? እንደዚህ በጣም ቆንጆ ጣፋጭ የሆነ አሰራር ነው። በጣም ወድጀዋለሁኝ። እናንተም ወዳችሁታል ብዬ ተስፋ አድርጋለሁ። በዚህ መልኩ ሰርታችሁ ሞክሩት። ቀየር ለማድረግ ይሆናል ማለት ነው። እንግዲህ ይህን ቪዲዮ ስለተከታተላችሁኝ እስከ መጨረሻው በጣም ነው የማመሰግነው። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ያላደረጋችሁኝም ሰብስክራይብ አድርጉኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።